ሬፈረንደም ዝግጅቱ በጣም በጥሩ ሁኔታ ላይ ነው ያለው። እኔም የራስን መታወቂያ ይዤ አሳድሼ ያው በመጠባበቅ ላይ ነው። የሬፈረንደሙን ቀን በጉጉት እየጠባበቅን ነው ያለን። በጣም ከሚጠበቀው በላይ ነው፣ ከሚጠበቀው በላይ እየተዘጋጀ ነው። መታወቂያም እየወሰደ ተገባዷል። አሁን ሴት ወንድ መታወቂያ ወስዶ ወደ 95% ደርሷል ማለት ነው። ኦልሬዲ አሁን ልንጨርስ ትንሽ ቀን ነው የሚቀረው እና ደርሷል ማለት ነው። እስከዚህ እንደጨረስን ነው በቃ። ስለዚህ ከታቀደው እቅድ በላይ ነው የሚሆነው እንጂ በታች አይሆንም እና ሁሉም መታወቂያውን በአካል መጥቶ እየወሰደ እየተመዘገበ እየወሰደ ነው ያለው እስካሁን ድረስ። የሬፈረንደሙ ጉጉት በተስፋ የምንጠብቀው ትልቁ ምኞታችን እናገኛለን ብለን ያቀድነው ትልቁ ተስፋችን ይህንን በተስፋ በጉጉት በፍላጎት እየተጠባበቅን ያለን እና መንግስት የሚሰጠንን ከመንግስት በጸጋ እየተቀበል አሜን ብለን ከመንግስት ጋር እየተስማማን እየወጣን እየወረድ መኖርና የሬፈረንደሙን ቀን መድረስና መጠበቅ ይኖርብናል። ከመጀመሪያ ጀምሮ ከጀመሩበት ቀን ጀምሮ እስካሁን በጣም በውጭ ነው ያሉት። ከወረዳ እስከ ቀበሌ ያሉ አመራር ቤት ለቤት ሁሉ የሄደ የወረዳ አመራርም በጣም ድጋፍ ጥሩ ድጋፍ እያደረጉ ነው ያሉት። እስካሁን የሬፈረንደም ቅድመ ዝግጅት ስራዎችን በሚመለከት እንደ ወረዳ ለዚህ ሬፈረንደም የሚሳተፉ እድሜያቸው ከ18 ዓመት በላይ የሆኑ ስንት ህዝብ ነው ያለን የሚለውን የመረጃ ስራ በአግባቡ ተሰርቷል። በተሰራው መረጃ እንደ ወረዳችን ወደ 65,337 የሚሆኑ በዚህ በሬፈረንደም ድምፅ አሰጣጥ ላይ ይሳተፋል ብለን ነው እቅድ ያዝ ነው። አጠቃላይ የሚጠበቀው ከሁሉም ግለሰቦች በዚህ ሬፈረንደም በዚህ እድል ላይ ለመሳተፍ ራሱን እንዲያዘጋጅና ከአንዱ ግለሰብ የሚጠበቀው ምንድን ነው ብለውን ግንዛቤ የማስጨበጥ ስራ ተሰርቷል። 40 የሚሆን ምርጫ ጣቢያ ነው ያለን በ12ቱም ቀበሌ። 40ውንም ክሊር የማድረግ ስራ ተሰርቷል። ምናልባት ከቅድመ ዝግጅት ስራዎች አንዱ ምርጫ ጣቢያዎችን በአግባቡ የመያዝና በሁሉም ቀበሌ ምርጫ ጣቢያዎች ተዘጋጅተው እንዲጠብቁና የሚመጡ እንግዶችን ማድሪያ ከማዘጋጀት አንጻር ጎን ለጎን ተሰርተው ሁሉም ምርጫ ጣቢያዎች ሬዲ ሆነው ያሉት። እድሜው ከ18 ዓመት በላይ የሆነ ግለሰብ መታወቂያ በእጁ መያዝ እንዳለበት በተሰጠን ኢንፎርሜሽን መነሻ ሁሉም ሰው መታወቂያ መያዝ አለበት። መታወቂያውም የታደሰ መሆን አለበት። ይህንን ግንዛቤ ውስጥ በማስገባት በተሰራው ስራ እንደ ወረዳችን አሁን ወደ 93% ላይ ደርሰናል። በአጠቃላይ ከዝግጅቱ አንጻር እንደ ወረዳችን የተሳካ ስራ እየተሰራ መሆኑን ለመግለጽ ነው። ጸጥታ ሁኔታ ያው ወቅቱም ከወቅቱ ጋርም በመገናዘብ ያው መንግስት በሰጠው በኮማንድ ፖስት ያው ከህግ አገባብ ውጭ የሚሆነውን እኛም ሆነ መንግስት ጠብቆ ስላለ በጣም ደስ በሚል ሁኔታ ነው። ከዚህም በበለጠ ሁኔታ ለዚህ ሬፈረንደም ምርጫ ለመድረስ የሚቀድመው ሰላም ነው። እኛ መጀመሪያ ሰላም እንደሚቀድም ተወያይተን ተነጋግረን ህዝባችንን አነጋግረን ህዝቡ መጀመሪያ ሰላም ከሌለ ያ ላይሳካ ይችላል የሚል እምነት ነው ያለን። ህብረተሰቡም ለዚህ ጉዳይ እስከ 1-5 ተደራጅቶ ማንኛውም ችግር እንዳይፈጠር፣ ማንኛውም አይነት ግጭት እንዳይፈጠር ህዝቡ እርስ በርስ
በመማር ነው ያለው። ሰላም እና ጸጥታው በጣም ቆንጆ ነው ያለ። ጥሩ ሰላም ነው ያለ ነው። በኮሚቴም በኩል በአመራር በሌላ በመንሻ በህዝብ ውስጥ መካከል ጥሩ ደግ ነገር ነው ያለ። ለዚህ ለምርጫ ተብሎ የተጠበቀ ሁሉም ቅሬታ ያለው ነው እንኳን ከዚህ በፊትም ያለው እየተታረቀ ሌሎች ደግሞ እያስታረቁ በዚህ ምክንያት ነው እንትን ያሉ ያሉት እና በጥሩ ደስታ ላይ ነው ህዝቡ ያለ። ሰላማዊ ህዝቡን ፍላጎት ዳይቨርት በማድረግ የሚንቀሳቀሱ ግለሰቦች በፈጠሩት ችግር ምክንያት ህዝብ ለህዝብ ግንኙነት በተወሰነ ደረጃ ችግሮች ነበሩ። ያንን ችግሮች በአሁኑ ሰዓት ሙሉ በሙሉ ተፈተው አጠቃላይ 12ቱም ቀበሌ ሰላማዊ ስራ እየሰራ ነው ያለ ነው። ህዝቡም ከዚህ ከርፈንደም ተግባር ውጪ ሌላ ጥያቄ የለንም ብሎ አቋም ይዞ ሰላማቸውን በራሳቸው የመጠበቅ ስራ እየሰራ ነው ያለ ነውና አጠቃላይ የሰላምና ጸጥታ ጉዳይን አስጊ አይደለም እንደወረዳችን። ቀን በመቀየሩ በርግጥ ህዳር 3ን በጣም በጉጉት ነበር የተጠበቀው። ያው አሰራር ስለሆነ ያላለቀ ነገር ካለ ለኛም ለመንግስትም ጥሩ ስለሚሆን ያው መንግስት በሚሰጠው የመራዘሙ ቀን ተቀብለን ያው እየተጠባበቅን ነው ያለ። አሁን መንግስት በሚሰጠን ያው ታግሰን ጠብቀን ያው ያንን ቀን ሁሉም ወጣቱም ሴቱ ወንዱ ተዘጋጅቶ በትግስት ጠብቆ ያንን መንግስት የሰጠንን የሪፈረንደሙን ቀን ያው በጉጉት እየጠበቀ እንዲሆን ያው መልእክታችን በየቦታ የመንግስትን መመሪያ ለመተገበር በየቸርች በየመስጊድ በየቦታ ያው የመንግስት ውሳኔ መቀበል ግድ ስለሚሆን እንደዛ ነበር የነገርን ያለን። አንድ ነገር ከቦታ ከነሳ የምሰማ ነገር ይኖራል ግን ምክንያቶች አሉ። ምክንያቶች ስላለ ምክንያቶችም ስላስቀመጡ ነው እንጂ የምሰማ ነገር ይኖራል ግን ብዙ እንትን ስላልራቀ እንጂ የምሰማ ነገር ይኖራል። የቀን መጨመር የረፈረንደም መጣሉን አይከለክልም። እንደውም ለኛ አመቺ ነው የሚሆነው። እኛ አሁን ብዙ ስራ እየሰራን ነው። ብዙ ቅስቀሳ እየተደረገ ነው። ቅስቀሳ ቀኑን ጠብቀን ለመቀስቀስ ነው የጠበቅነው። ምርጫ ቦርዱ በሚያወጣው ህግና ደንብ መሰረት ነው የጠበቅነው። መንግስት ደግሞ ይህንን አመቺነቱን አይቶ አንዳንድ በመግለጫ ውስጥ የተሰማነው ነገር አለ። የተወሰኑ ነገሮች የሚመቻቹ ስላሉ ተጨምሯል ነው የተባለው። ይህንን በሌላ አዙሮ የሚያስወሩ ሌላ ችግር ሊፈጥሩ ይችላሉ። ይህን ግን ወጣቱና እኛ መቀበል የለንም፣ ወጣቱም አይቀበለውም። ስለዚህ ነው የሚያስተላልፈው መልእክት፣ ወጣቱ ባለበት ጸንቶ መታወቂያውን ወስዶ ሳጠፋ ሳበላሽ ሌሎች የሚያስወሩትን ወሬ ሳይቀበል 10ዋን ቀን 3 የምትለዋን ወደ 10 ቀይሮ አስር መሆኑ ለኛ ምንም የማይጎዳን መሆኑን እንዲያውቅ ነው የሚፈልገው ማለት ነው። የሳ እጥረት ያደርሳቸው ይሆናል ብለን ያቺ 7 ቀን እንደምንም ተቻችለን እንደምንም እንትን ብለን እርስ በራሳችን እንት የተማካከረን በቃ እንደዛው ይችላል። አሁን እንግዲህ በሁለተኛው ጊዜው እንኳን እንዳይደገም ብለን ነው ያለነው እንጂ ይሄማ መንግስት እንት ላደርግ ይችላል የስራ እንትንም አጣድፏቸዋል ብዙ እንትን ሳይባል አጣድፏል በዚህ ምክንያት ላደርጉ ይችላል ብለን ተማምነን ነው ያለነው። ተቀብለናል። ወጣትም ሆነ አዋቂ ሌላ ሰውም እችን ተቃውሞ ሌላ ነገር እንዳይፈጥሩ ይሄ የስራው ብዛት በስራ ማጣራት ነገር ይሆናል ብለን ለህዝቡ ማስተላልፈው ይሄንን ነው። ይሄ ቅሬታንና ሌላ ነገር እንዳገባ ይሄ ትንሽ በስራ እንትን ስለሆነ ይሄንን ይችላል እንቀበል ያችን ቀኗን በደንብ አርገን እንጠብቅ የምለው ሐሳብ መልእክት አለኝ። ህዳር 3 የተባለ ወደ ህዳር 10 ቢጠጋም እኛን የሚጎዳን አይደለም ከመንግስት ጋር የሚያጋጨን አይደለም። አባት
ለልጁ ያለውን ልጅሽ ብሎ መቀበላለን። እኛ አባትሽ ያለን እንቀበላለን። ተቀበለን ደግሞ ውጤታማ እንሆናለን። ምን መልክ ያስተላልፈን ነው? ትግስት የበታችነት ሳይሆን ያምሮ በስለት ውጤት። ስለዚህ አሁን ይሄንን ቀጠሮ ማቆየትን አንድ ቀን መተላለፍ የሰባት ቀን ቢተላለፍም በትግስት እኛ ተቀብለን በጸጋ እንቀበላለን። በጸጋ እንቀበላለን። ምንም ችግር አይኖርም። ለኛው ነው። ምናልባት የሚመቻቹ ጉዳዮች ካሉ ምርጫ ቦርዱ ያስተካክላል። መንግስት የራሱን እቅድ ያወጣል። ያንን ደግሞ ተግባራዊ ያደርግልናል። እንቀበላለን። ለውጣቱ ደግሞ ከዚህ መስመር ወደዛና ወዲ እንዳይል እንደ ወረዳችን የሬፈረንደሙ ቀን መቀየሩ ብዙም እንደ ስጋት እንደ ችግር አላየንም። ምክንያቱም አንድ ስራ ሲሰራ በፕሮግራሙ መሰረት ሊሳካ ይችላል ላይሳካ ይችላል። ይሄ ትልቅ አጀንዳ ነው። እንዳገረም ያልተለመደ አጀንዳ በመሆኑ ሊራዘም ይችላል የሚል ስጋቶችም ነበሩ። ያን ስጋት ምናልባት በበጎ አይተን ቀሪ የቀሩ ተግባሮቻችን በአግባቡ ፈጽመን በቂ ዝግጅት ለማድረግም ይጠቅማናል የሚል እምነት ነው የሚኖረኝ። ይታወቃል፣ በሚዲያ ተነግሯል በምን ምክንያት እንደተራዘመ። ያንን ምክንያታዊ ሆነን ተቀብለን ተግባራዊ ማድረግ እንጂ ሌላ ቅሬታ የሚፈጥር አይነት አስተሳሰብ እንደ ወረዳችን የሌለ መሆኑን ለመግለጽ ነው። አሁን ህዝቡ ተጠበቀው በተባለበት ቀን እንዲጣል ነው ቆርጦ የተጠበቀው። የአንድ ግዘ መቀየር የሰባት ቀን መጨመር ምንም አይጎዳንም የሚል ነው የተያዘው። እንደ ግን ለመንግስት የሚያስተላልፈው ጉዳይ ቢኖር መንግስት አንድ ቀይሯል ከቀየረበት ማንሳት የለበትም ነው ማለት። እኔ አሁን ምንም ችግር የለም መቀየሩ ጥሩ ነው ምንም አይጎዳንም ነው ያልኩት። ነገር ግን ሁለተኛ በሚደገምበት ግዘ ሌላ ነገር ይመጣል ሌላ ችግር ይፈጠራል። ሌላ ችግር እንዳይፈጠር መንግስት ማድረግ ያለበት እንደ መንግስት ምርጫ ቦርድም እንደ ምርጫ ቦርድ የወሰነውን ቀን ሌላ ቀን ሳሳልፍ በምንም ተአምር ሳይተላለፍ የዚያን ጊዜ ይሄ ፍጻሜ ላይ መድረስ አለበት መንግስት። ይሄን አስተላልፋለሁ። ከዚህ ከሶስተኛ ቢቀጠል ጥሩ ያስቆጣል ህዝቡንም ያስቆጣል የሚል ሐሳብ አለን። ያው መንግስት ያው ስራዎች በበዙበትም አመራሩ ይሄ ቀን የግድ እንዲሆን እንዲወሰንና ከዛ በላይ ደግሞ እንትን የሚራዘም ወይ ሌላው ዝግብ የዛን ቀን እንደማይሆን ከሆነ የህዝቡ መንፈስ እንዴት ነው መንግስት እንዴት ለሶስት ያስተላልፋል የሚለውን እንትን ይላል እንጂ እኔን ደግሞ የተላለፈውን ቀን በትግስት ነው መጠብቀው። ግን ያ እንደገና የተሰጠው እንዳይራዘም ያው በጸሎት መንግስትንም ያው ለመንግስት እግዚአብሔር ጥበብ እንዲሰጥም እየጸለይን እንጠብቃለን። መንግስት ተናግሮ አይዋሽም። እኛ እንደሰጠን መንቆጥረው እንደሰጠን ስለመንቆጥር እሱ ደግሞ ቀኑን ቢቀይርም አሁን አባት ለልጅ የፈለገውን ያደርጋል ቦታ ይቀይራል የሚመቸው ማድረግ ይችላል። ስለዚህ እኛ አሁን ለመንግስት የምንለው ያልከውን አሜን ብለናል አቤት ብለናል እሺ ብለናል። ይህ ቀን ደግሞ ወደ ነገር እንዳይተላለፍ አደራ አደራ እንጥልበታለን። ህዳር 10 ቀን ነው የተባለው የቆረጠው ቀን እንዳይተላለፈ ብቻ ምርጫ ቦርዱ በጥብቅ ያን የተናገረውን ቃል ጠብቆ ህዝቡም ጠብቆ ነው ያለው አንዴ አስተላልፈዋል። አሁን አንዴ ሁለቴ ያለ ከሚያስተላልፉ ከሆነ በጣም ይሰማናል። ሰው ነን በተናገረበት እዛ ማድረግ መፈጸም አለበት። መፈጸም ሳይቀር እንደዚህ ካደረጉ ትንሽ የምሰማ ነገር ስላለ ይሄንን ቃላቸውን ጠብቆ እንዲፈጽም አደራ እንላለን። ምርጫው መመርጠው ወኛ ጥሩ ሻፌታ ጥሩ ምግብ የሚባላበት ጥሩ ለህዝባችን ትልቅ ሆነ እንትን ስላለ
ሻፌታን ነው የምንመርጠው። እኛ እንግዲህ የምንመርጠው ያው በቀረበው ከሁለቱ አንዱ እንድንመርጥ የክልል የመሆን ጥያቄን የምንመርጠው ያው ሻፌታ በመምረጥ ነው።